ለምሳሌ 5 ሲደመር 68 የሚል ጥያቄ ይኖረናል። አሁን እንደዚህ አይነት ጥያቄ ሲኖረኝ 5 ሲደመር 68 በጭንቅላት አይደለ በአይምሮ ይሄንን ለመመለስ ሞክራለሁ። በመጀመሪያ 68 እንደዚህ አይነት ቁጥር ሳይ 70 ለመدرس ስንት ነው የሚያስፈልገኝ ብዬ አስባለሁ። አሁን 70 ነው መدرس የምፈልገው ከ68 ተነስቼ 70 ላይ ነው መدرس የምፈልገው። ስለዚህ አሁን ምን ቁጥር ብደምር ነው 70 ላይ የሚያደርሰኝ? አሁን እዚች ጋር 5 አለችኝ። አሁን 5 የምትለውን ቁጥር መገነጣጠል እችላለሁ። ለምን ከሷ ላይ ከአምስት ላይ ሁለትን ጨምሬ 70 ላይ እንዲያደርሰኝ ማለት ነው። አሁን እቺ 5 የምትባለውን ቁጥር 3 ሲደመር 2 አድርጌ መጻፍ አልችልም? እችላለሁ። 3 ሲደመር 2 እኮ 5 ማለት ነው። ከዛ 3 ሲደመር 2 5 ማለት ነው ሲደመር 68 ባደርግ ያው አንድ አይነት ነው ማለት ነው። የመጀመሪያው መስመርና ሁለተኛው መስመር የሚያሳየው አንድ አይነት ነው። 3 ሲደመር 2 ሲደመር 68 እና 5 ሲደመር 68 አንድ አይነት ነው። ስለዚህ ግን አሁን መደቦቼን በመቀያየር ይሄንን ጥያቄ ማቅለል እችላለሁ። ይሄ ማለትን ማለት ነው 3 ሲደመር 2 ሲደመር 68 ነው ብለን አነበረ። አሁን 68 እና 2ን አንድ ላይ ላድርጋቸው። 68 እና 2 አሁን 2 ሲደመር 68 ምንድነው መልሱ? ይሄ ቀደም እንዳልነው ወደ 70 ያደርሰናል። ስለዚህ 2 ሲደመር 68 70 ነው መልሱ ማለት ነው። እኩል ይሆናል 70። አሁን ቀደም የቀረችኝ 3 አለች። አሁን እነሱ ላይ ደግሞ መደመር ቀላል ነው። 3 ሲደመር 70 ስንት ነው? 70 73 አሁን አቀለል ነው አይደለ? አሁን ይሄንን ከበድ የሚለውን ጥያቄ መደቦችን በመቀያየር እቺን 5 ቁጥር 68 ላይ ስንደምር ከሚከብደን ይልቅ እንዳይከብደን 3 ሲደመር 2 አደረግናትና እቺን 5ቷን እቺን 5 3 ሲደመር 2 አደረግንና 68 ላይ 2 ጨምረን 70 እንዲደርስ አደረግን። ከዛ 70 ላይ 3 ጨምረን 73 በጠቅላላ መልሱ 73 ነው ማለት ነው። አቀለል ነው ማለት ነው ይሄን ጥያቄ። አሁን እዚ የቁጥሮች መስመር ላይ ይሄንን ጥያቄ ማየት እንችላለን። አሁን መልሱን አግኝተነዋል፣ ግን በደንብ ባለ አይደለ ጥርት ብሎ እንዲታይልን ማለት ነው። አሁን እዚ ጋር የቁጥር መስመሮችን የቁጥር መስመርን እየሳልኩ ነው። አሁን እዚህ ጋር የተነሳ ነው ከምን ቁጥር ላይ ነበር የተነሳ ነው? ከ68 ቁጥር ላይ የተነሳ ነው። ከ68 ነው። አሁን ስንት ነው ደምሩበት የተባል ነው? 5 ግን በመጀመሪያ 70 ላይ እንድንደርስ እንፈልጋለን። ስለዚህ 5 3 ሲደመር 2 ስለሆነ እቺ 2ቷን ጨምረን ከ68 ላይ 70 ላይ እንደርሳለን። አሁን እስቲ 2 ዘለልን ማለት ነው። እቺ እንግዲህ 2 ናት ሲደመር 2 የቀድማ 2 ማለት ነው 70 ላይ ያደረሰችን። አሁንም 70 ላይ አደረሰችን ማለት ነው። ከዛ ከ70 ላይ ደግሞ እንደገና በ3 ዘለን ምን ቁጥር ላይ እንደርሳለን አይደል? ከ68 ላይ 2 ከዛ እንደገና 3 73 ላይ እንደርሳለን ማለት ነው። መልሱ 73።